የብዙዎቻችን የህይወት ግብ ማህበረሰብ ላይ የተመሰረተ ነው። አንዱም ያደርገውን አንዳችን እየተከተልን ነው የምንኖረው። በዚህ ውስጥ መማር አለ፣ ከዛ መመረቅ፣ ስራ መያዝ፣ ጥሩ ደሞዝ ማግኘት፣ ሀብት ማፍራት፣ ትዳር መስርቶ ልጆች መውለድ፣ የብዙዎቻችን ህይወት ከዚህ አይዘልም። ይሄ ስህተት አለበት ማለቴ ሳይሆን፣ ነገር ግን በውስጡ የምንዘነጋቸው ብዙ ትንንሽ ቁም ነገሮች አሉና ዛሬ ስለ እነዚህ ትንንሽ ቁም ነገሮች እናወራለን። ከነዚህ ውስጥ ደግሞ አንዱ ስለሆነው አዲስ ሀሳብን ለመቀበል ያለን አስተሳሰብ ምን ያህል ክፍት ነው፣ አዲስ ነገርን ለማድረግ አዲስ ነገርን ለመሞከር ምን ያህል ዝግጁ ነን ስለሚለው ትንሽ እናወራለን። ለመጨረሻ ጊዜ በአቋማችሁ ጸንታችሁ የነበራችሁበት ነገር ላይ ሀሳባችሁን የቀየራችሁት መቼ ነው? ወይም ደግሞ አዲስ ነገር የሞከራችሁት አዲስ ምግብ፣ አዲስ ሙያ፣ አዲስ የህይወት ዘዬ፣ የአካል ብቃት እንቅስቃሴ ሊሆን ይችላል። በጣም ብዙ ነገሮች አሉና ሀሳባችሁን የቀየራችሁበት ወይም ደግሞ እንደ አዲስ የሞከራችሁት ሞከራችሁ የወደዳችሁት ያልወደዳችሁት ሌላ ጉዳይ ነው። ነገር ግን አዲስ ነገር የሞከራችሁት መቼ ነው? ብዙዎቻችን ምናልባት ሩቅ ጊዜ ሊሆን ይችላል። አዲስ ነገር ሲባል ትርጉሙ ግራ የሚያጋባንም እንኖራለን እና አዲስ ነገር ማለት ምን ማለት ነው? በጣም ሩቅ መሄድ ላይጠበቅባችሁ ይችላል። አዲስ ምግብ ለመቅመስ ችግር የሚሆንባቸው ብዙ ሰዎች አሉ። ይሄ እኔንም ያካትታል። እኔ በህይወቴ በጣም ከባድ ከምላቸው ነገሮች አንዱ ምግብ ነው። ምግብ ብቻ ሳይሆን ብዙ ነገሮች አሉ በህይወት ውስጥ ሰዎችን የምንፈርድባቸው የምንፈርጃቸው ስህተት ናቸው፣ በዚህ ነገር ልክ አላደረጉም ብለን ብዙ ጊዜ ወደ ፍርድ እንገባለን። እና ወደዚህ ከሚያመሩን አንደኛው ጉዳይ አዲስ ሀሳብን ለመቀበል ያለን ፍላጎት ዝቅተኛ መሆኑ ነው። አዲስ ሀሳብን ለመቀበል ሁልጊዜም ክፍት መሆን አለብን ብዬ አስባለሁ። ክፉና ደጉን የምንለየው የሚበጀንና የማይበጀንን የምንመርጠው የምንለየው መጀመሪያ ለነገሮች ያለንን አስተሳሰብ ክፍት ስናደርገው፣ አዲስ ሀሳቦችን ለመቀበል ዝግጁ ስንሆን ነው። ቀድመን ሌሎች ላይ ወደ ፍርድ እንዳንሮጥ፣ ሌሎችን በውሳኔያቸው እንዳንተቻቸው ወይም ደግሞ እንዳናጣጥላቸው ይረዳናል ለአዲስ ሀሳብ ያለን ክፍትነት። ምናልባት ብዙዎቻችሁ ሰምታችሁት ሊሆን ይችላል፣ ስቴሪዮታይፕ የሚባል አንድ ቃል አለ። ወደ አማርኛ በግርድፉ ስንተረጉመው መፈረጅ ሊሆን ይችላል። የሆነ አስተሳሰብ፣ የሆነ የማህበረሰብ ክፍል የሚያደርገው ነገር ትክክል አይደለም፣ ወይም ደግሞ እንዲህ ያለ ማህበረሰብ እንዲህ ማድረግ ይጠበቅበታል ብለን ወደ ፍርድ የምንገባበት ነው ፍረጃው፣ ይህ ስቴሪዮታይፕ የሚባለው እና በቀላል አማርኛ ለመናገር እኛ ሀገር አስተሳሰባችን ብዙ ጊዜ ገደቦች አሉበት። ፒንክ የሚለብስ ሰው ፒንክ የሴት ነው ተብሎ ስለሚታሰብ ወንዶች ብዙ ጊዜ ፒንክ ቀለም ያለውን ልብስ ለመልበስ አይደፍሩም። አንዳንድ ሰፈሮች አሉ፣ አዲስ አበባ የዚህ ሰፈር ልጅ ነኝ ብላችሁ ከሰው ጋር ብትተዋወቁ ወንበዴ፣ ሌባ፣ መጥፎ ሰው ተደርጋችሁ ልትታሰቡ ትችላላችሁ። እኔ ዩኒቨርሲቲ እየተማርኩኝ ትዝ ይለኛል፣ ጸጉሬ ስላሳደግኩኝ ዱርዬ አድርገው የሚያስቡኝ ሰዎች ነበሩ። ምግብ የምትሰራልን ልጅ ነበረች እና ከብዙ ጊዜ በኋላ በጣም ተቀራርበን ጓደኛ ሆንን። መጀመሪያ ያለችኝ ነገር ምንድን ነው? እኔ እኮ እንደዚህ አይነት ሰው አትመስለኝም፣ ጸጉርህ ዱርዬ ነው የሚያስመስልህ እና እንደዚህ አይነት ሰዎች እንዲህ አይነት ሰው አትመስሉኝም ነበር የሚል ፍረጃ ውስጥ ገብታ አስቃኝም አስተምራኝም አልፋለች። እና እንደዚህ ያሉ ትንንሽ የሚመስሉ ነገር ግን አስተዋጽኦአቸው ወይም አስተሳሰባችን ላይ ትልቅ ኢምፓክት ያላቸው ብዙ ጉዳዮች አሉ። እነዚህን ነገሮች ለመመርመር ወይም ለመቀየር ጊዜው ሁሌም ነው። አሁን መቀየር እንችላለን፣ ነገ መቀየር እንችላለን፣ ዛሬ መቀየር እንችላለን። እና አስተሳሰባችን ይሄ ነገር ልክ ነው ወይ፣ ማህበረሰቡ እንደዚህ እንደዚህ በሆነ መንገድ ሲከተለው የኖረ አስተሳሰብ ነው እና እኔም መከተል አለብኝ ወይ ብለን ራሳችንን ጥያቄ የምንጠይቅበት ጊዜ ላይ ያለን ይመስለኛል። ወጣቶች ነን ብዙዎቻችን። የኢትዮጵያ በርካታው ህዝቧ ወጣት ነው። ይሄ ወጣት ማህበረሰቡ የሚያደርገውን ጎጂውንም ጠቃሚውንም እየያዘ የሚሄድ ከሆነ ሳንለወጥ ከዛሬ 100 ዓመት በፊት የምናማረድበት ችግር ዓመት እየጨመረ እድሜ እየቀጠለ እንደዛው ሆኖ ይቀጥላል ማለት ነው። ለልጆቻችን ለልጆቻችን ብዙ ነገር እንደዚህ ነው እየተወራረሰ የመጣው። አዲስ ነገር ስላችሁ ምናልባት ሰፋ አድርጋችሁ አይታችሁ ግራ እንዳትጋቡ ቀላል ምሳሌ ልሰጣችሁ እፈልጋለሁ። ከኢትዮጵያ ከወጣሁ በኋላ አንድ ትልቅ የተማርኩት ነገር ወይም ያስተዋልኩት በሩቆኜ ምን ያህል በባህላችን መበረታታት፣ እርስ በርስ መደጋገፍ፣ መመሰጋገን
እንደሚጎልን ነውና እስቲ ራሳችሁን ጠይቁ። መቼ ነው እናታችሁን ወድሻለሁ ያላችኋት? ወይም አባታችሁን ወዳለው ጓደኞቻችሁ ሊሆን ይችላል እንደምትወዷቸው አፍ አውጣታችሁ በቃል የነገራችኋቸው። ብዙዎቻችን የሚመስለን እናቶቻችን አባቶቻችን እንደምንወዳቸው ያቃሉ። በቃ ሎጂካል ነገር ያልተጻፈ ህግ አድርገን እናስበዋለን። ነገር ግን ብንነግራቸው ደግሞ ለውጥ ያመጣል። የሆነ ሰው መንገድ ላይ መጥቶ ወይም ጓደኛችሁ ዛሬ በጣም ወድሃለሁ ወድሻለሁ የምትሰሩት ስራ በጣም ያስደስተኛል ጎበዞች በርቱ ቢላችሁ የሚሰማችሁን ሞራል አስቡት። ይህንን ግን አፍ አውጥታችሁ ለቤተሰቦቻችሁ የቅርብ የምትሉት ሰው ቤተሰብ ነው ወይም ደግሞ የቅርብ ጓደኛ ይኖራል ለነሱ እንደዚህ ቃል አውጥታችሁ ትናገራላችሁ። አዲስ ነገር ሆኖ አይደለም። ነገር ግን ቃሉን ማለቱ አዲስ ነው ለብዙዎቻችን። አንደፍርም እንደዚህ አይነት ነገር ውስጥ መግባት። ቃሉ የሚያሳፍር ይመስልናል። ወድሃለሁ ወድሻለሁ መባባል ለፍቅር ብቻ ተደርጎ ይታሰባል ብዙ ጊዜ። የቅርብ የሆኑ ሰዎች ደግሞ ውዴታችንን ያቃሉ ብለን እንገምታለን እንደመደማለንና ይሄ ድል ያመልጠናል ብዙ ጊዜ። ቀላል አዲስ ነገር እንግዲህ ይሄ ነው። ወይም ደግሞ ሞክራችሁ ማታቁት ምግብ ሊኖር ይችላል። እስቲ ዛሬ ሞክሩት። ሩጫ መሄድ የሚፈልግ ሰው ይኖራል። ወደ ጫካ ሄዳችሁ መሮጥ የምትፈልጉ ሂዱና እስቲ ሮጥ በሉ። ግጥም መጻፍ የምትፈልጉ ግጥሙን ጻፉት። የልጅ ነው ተብሎ የጅል ሐሳብ የሚደረግን ነገር ሞክሩት። ከወደዳችሁት ትቀጥሉታላችሁ፣ ካልወደዳችሁት ደግሞ ይቀራል። ሳትሞክሩት የሚያልፋችሁ ብዙ ነገር ይኖራልና ዛሬ ለለውጥ ተነሱ። አዲስ ሐሳብ አያመልጣችሁ። ሰዎች አዲስ ሐሳብ ከእናንተ የተለየ ከእናንተ የማይመሳሰል አዲስ ሐሳብ ይዞ ሲመጡ ከመቃወማችሁ በፊት ሐሳባቸውን ለመስማት የሚሉትን ነገር ለመረዳት ሞክሩ። ወደ ፍርድ እንዳትሮጡ ወደ መወነጃጀል እንዳትገቡ ይረዳችኋልና ይህንን እንደ ምክር ሳይሆን እንደ ቲፕ እንደ እንዴት ነው ነፃ ሐሳብ አድርጋችሁ ሰዱ። ከተስማማችሁ ትይዛላችሁ፣ ካልተስማማችሁ ደግሞ ሚስማሙ ሊኖሩ ይችላሉ ብዬ ነው ቪዲዮ የሰራሁት። ሐሳቤ እንግዲህ ቁም ነገሩ ገብቷችኋል ብዬ አስባለሁ ምን ለማለት እንደፈለግኩ። ይህንን ቻናል ቤተሰብ ያልሆናችሁ ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ሰብስክራይብ ብታደርጉ ምስጋና ወደር የለውም። በሚቀጥለው ሳምንት በአዲስ ሐሳብ እስከምንገናኝ ይመቻችሁ።